ሰላም ለእናንተ ይሁን የጌታ ቤተሰቦች። ዛሬ የምናየው የእግዚአብሔር ቃል ሁለት እውነቶች የሚል ነው። ምናልባት በእንግሊዝኛው ስንመጣ ፋክት ኤንድ ትሩዝ እንለዋለን። ሁለቱ እውነት ነው፣ የሚታይና የማይታይ እውነት ለማለት ነው። መነሳችን የሚሆነው ማቴዎስ 9 ምዕራፍ ቁጥር 24 ነው። አንድ ጊዜ ጌታ ኢየሱስ ክርስቶስ ከሩቅ አንካሶች ያዘላል፣ ለምጻሞች ያነጻል፣ ሙታት ያስነሳል፣ ወንጌልን ይሰብካል በተባለ በወሬ አንድ የጸሎት ቤት ኃላፊ ኢያኢሮስ ወደ እሱ መጣና ልጄ በጣም በጽኑ ታማለች እንድትፈውስልኝ ብሎ ጠራው። አውቶማቲካሊ ኢየሱስ እግዚአብሔራዊ ዓለም ጋር አየ፣ የእግዚአብሔር ድምፅ ሰማና ተነስታለች አለው፣ ህያው ነች አለው። እና በድንገት ደጇ አካባቢ ሲቆር በጣም ሳቁ። የሚያለቅሱ የነበሩ ሰዎች በድንገት ወደ ሳቅ ተቀየረ ነገራቸው። ባይዘ ወይ ብርቱካን ሀዘንና ልቅሶ ወደ ሳቅ ፈጥና አትመለስ። ግን እንደምላቸው አንዳንድ ጊዜ በአገር ቤት አይታላችሁ ሰዎች በሀዘን ቤት የልቡ መያዝና አውቶማቲካሊ ዝም ብሎ ለስዓል አይደል ለጉዳዩ እንዳዘነ ሆኖ አክት የሚያደርግ የተለያየ ነው። ለምሳሌ ልክ ሲጨርስ ሰውየው ሲቀበር እናትና አባት አይቦሉም፣ የልብ ሀዘን ነዋ። ወንድና ልጅ አይቦሉም። ሌላ ሰው ግን ሲበላ ሻይ ሲጠጣ ነው ታየው እንዴት አድርጎ እንደተመለሰ እንጃ። ስለዚህ የልቡ ሐዘን በዚያው እናውቀዋልና በድንገት ወደ ሳቅ ተቀየሩ። ለምን መሰላችሁ? እነሱ ሙታለች ነው ያለው። ተገንዛለች፣ እንግዲህ ወደ መቃብር ልትሄድ ነው የዘጋጁ ያለው። አለች በህይወት አላቸው። በህይወት የለችም። ፋክት ኢየሱስ ክርስቶስ ሁለታቸው እውነት ናቸው። በጣም ቢያዝሉኝ አሁን ሁለታቸው እውነት ናቸው። ኢየሱስ የተናገረው ነገር አባቱ የነገረው ነው። ይህ ምን ይባላል? የእግዚአብሔር እውነት ስፒሪቹዋል ትሩዝ፣ የእግዚአብሔር እውነት ነው። እነሱ ደግሞ እውነታቸው ናቸው። ተገንዛለች ሞታለች። ይሄ ምን ይባላል? ግዕዙ እውነት፣ የሚታይ እውነት። አያችሁ፣ የሚታይ እውነትና የማይታይ እውነት። አንድ ነገር ልበላችሁ በዚህ አጋጣሚ፣ እግዚአብሔር የተባረከ። ያ የሚታይ እውነት ሊለወጥ ይችላል፣ ያ የማይታይ እውነት ግን አይለወጥም። ግዕዙ ዓለም ወንጌል ዮሐንስ 1 ምዕራፍ ከ1 እስከ 5 እና 1 ዮሐንስ 1 ምዕራፍ ከ1 እስከ 5 ዕብራውያን 11 ከ1 እስከ 3 እና ዕብራውያን 1 ከ1 እስከ 3 ደግሞ የምታዩት ግዕዙ ዓለም የሚታየው ዓለም የመጣው ከማይታየው ዓለም ነው። ስለዚህ ይሄ ይቀየራል። ይኸው የሚታየው ዓለም እየተለዋወጠ ነው፣ ፈጣሪው ቃል ግን አልተለወጠም እስካሁን። ስለዚህ አንድ ነገር እኛ አገራችን በሰማይ ነው፣ ዜግነታችን ሰማያዊ ነው። በዚች ግዑዝ ዓለም ግን ለሚሽን ለተለየ ተልዕኮ መጥተናል። መንፈሳችን በአብ ቀኝ ተቀምጠዋል፣ ስጋችን እዚህ ምድር ኖረዋል። ሁለት እውነቶች እዩ። አሁን ምላችሁ ነገር የትኛው እውነት ነው የምታምኑት? ብዙ ጊዜ ሰው በጣም ነው እስኪ ተፈውሻለሁ በል በሉት። ታሞያለ እንዴት እንዴ ይሄው ይኸው ይኸው በሽታ ይላል። እንዴት ደስ ትላለ እንዴ! አንዳንድ በጣም ይስቅባቸዋል፣ ይገርማቸዋል። ዛሬ የመጣ እምነት ደግሞ ታመው እያሉ ሞት ቀርቦ ተፈውሻለሁ ምናምን ላሉ ያፈዛሉ። ያልገባቸው ሁለት እውነት እንዳለ ነው። what we are talking is እኛ የምንናገረው የማይታየው እውነት ነው። እግዚአብሔር 1 ጴጥሮስ 2:24 ትንቢተ ኢሳይያስ 53:3-4 ማቴዎስ 8:16-17 ተፈውሳቸዋል ስላለ እየተናገረ ነው ያለው እግዚአብሔራዊ እውነት ነው። በእኛ ላይ ያለ በሽታ የሚመጣ በሽታ ስቃይ ምናምን ደግሞ ይሄ ነው እውነት ነው፣ ግን የሚታይ እውነት ነው። ሊለወጥ ስለሚችል የሚለወጡ በዶክተሮች አይደለም፣ በማይታየው እውነት በመናገር ስለሆነ ነው የምናገረው። አያችሁ የእግዚአብሔር ቤተሰቦች የትኛው እውነት ነው የምታምኑት? አሁን የምትናገሩት የትኛው እውነት ነው? የትኛው እውነት ነው? እኔ አንድ ነገር ልበላችሁ። ከመካከላችሁ አንድ ወንድ አለ፣ የምታውቁት ወንድ በቤተ ክርስቲያናችሁ ወንድ ነው፣ ወንድ ልጅ ነው። እግዚአብሔር ድምፅ አሰምቶ ሴት ነው ብለኝ እያየሁት ሁሉ ነገሩ ሴት ነው የምለው። ከማየው እውነት ሞተ እጥፍ የማይታየው እውነት አምነዋለሁ፣ የእግዚአብሔር ድምፅ አምነዋለሁ። የትኛው እምነት ነው የምትደገፉት? የትኛው እምነት ነው የምታምኑት? የትኛው እምነት ነው እያወጃችሁ ያላችሁት? ሁለተኛ ነገሥት 7:1 እኮ በጣም አገሩ በረሃብ ተመተው ይውላችሁ። ከረሃብ ብዛት የተነሳ የሚበላ እኮ የእንትን ዋቲኮል ሰው እንስሳ ይበላል፣ ሌላው ደግሞ ህፃኖች ይበላሉ፣ ሌሎች ደግሞ የአህያ ራስ እኮ ነው የሚበላው። በጣም በነጋታው አለው እግዚአብሔር፣ በነጋታው ብዙ በረከት በዚህ ሀገር ይሆናል ስለው የሚታይ ብርቱ ረሃብ ነው። አትሊስት ፕሮግረስ ማሳያት አለበት ራሱ ለውጥ ለማምጣት። ያው የእግዚአብሔር ሰው ኤልሳ ያመነው ያ እግዚአብሔራዊ ዓለም ያለው እውነት ነው ያመነው። እነሱ ያመኑት ደግሞ አይሆንም አሉት። ሰማይ እንኳን ቢከፈት አይሆንም አለት። ከባድ ነው አሁን አውቶማቲካሊ ለወጥ። ያመኑት የሚታይ እውነት ነው። አንድ ነገር ልበላችሁ፣ በህይወታችሁ ድል ልትነሱ ከፈለጋችሁ እግዚአብሔር የተናገረው እውነት
ገንዘብ የላችሁም ተባረክ ያለው ማለት ጀምሩ። ገላትያ 3 13 እንደ 3 ስለሚል ኤፌሶን 1 3 እስከ 3 ስለሚል አው በነገርኳችሁ ተታማችኋል ተፈውሻለሁ ማለት ጀምሩ። ጢሞቴዎስ 53 4 ማቴዎስ 8 16 17 አንደኛ ጴጥሮስ 2 24 በጣም በደህነታችሁ ሀብታም ነኝ ማለት ጀምሩ። ሁለተኛ ቆሮንቶስ 8 9 በጣም በኃጢአት የተበላሻችሁ ናችሁ ጸድቅ ያለው ማለት ጀምሩ። እናንተ ተባርካችኋል። ከኔ ጋር በሉ ተባረክ ያለው ተፈውሻለሁ ጸድቅ ያለው። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።